ስቴትስ ከመጣች 2 አመት እንደሆናት አባቷ ከእስር ከተፈቱ በኋላ እንዳላገኘቻቸው የምትናገረው ማህሌት አሳምነው አሁን ደግሞ የእናቷ ወይዘሮ ደስታ መታሰር እንዳሳሰባት ትናገራለች። አነጋግሬያት ነበር። የመጀመሪያ ልጅ ነኝ እኔ። አጠቃላይ 4 ነን። አንድ ሴት 3 ወንዶች። ምን ያህል ጊዜ ሆነሻል እዚህ ከመጣሽ? ብዙ አልቆየሁም እዚህ ሀገር ከመጣሁ። 1-2 አመት። ስለዚህ ኢትዮጵያ ሄደሽ ነው አሁን የተመለስሽው? ለቀብር ኢትዮጵያ ሄጄ ነበረ። ትላንትና ነው የገባሁት። ወላጅ እናትሽ ማን ይባላሉ? እና እንደው መቼ ነው የታሰሩት? እስቲ ንገሪን። ደስታ ሰፋ ትባላለች። የታሰረችው ሐሙስ ነው። ከቤት ነው መጥቶ የወሰዷት ያሉኝ። በስልክ ነው የሰማሁት። እኔ በሰላም መግባቴን ልነግራት ስደውል አጋጣሚ አላገኘኋትም። መቼ ነበር የመጣሽው? እኔ የመጣሁት ትላንትና ነው። ተሰነባብታችሁ ነው የመጣሽው? አዎ፣ ኤርፖርት ድረስ ሸኝታኛለች። ከዛ ወደ ቤት መመለሷን የዛን ቀን ቼክ አድርግ ያለው ፕሌኑ እስኪነሳ ስደውላት ስለነበረ ከዛ ሰዓት ድረስ አግኝቻታለሁ። ለመጨረሻ ሰዓት እዚህ ከገባሁ በኋላ በሰላም መግባቴን ልነግራት ስደውል አላገኘኋትም። ፖሊሶች መጥተው ከቤት ወስደዋታል አሉ። የት ነበር የሚኖሩት? የምትኖረው እዛው አሸዋ ሜዳ አካባቢ ነበረ። አሁን የምትገኘው ቡራዩ አካባቢ ያለ ፖሊስ ጣቢያ ነው። እሳቸው አዲስ አበባ ነበር የሚኖሩት እና ጀነራል አሳምነው ደግሞ ባህር ዳር ነበር የሚኖሩት? አይ አዲስ ያው አዲስ አበባ ድሮ አዲስ አበባ ስለምንኖር እዛም አለ እዛ ነው የምናርፈው። እና አጋጣሚ ያው እሱ አሁን ከተፈታ በኋላ ስራ ከጀመረ በኋላ ወደ ባህር ዳር ስለሄደ እዛ ነበረች፣ እዛም ትሄዳለች። ያው እዚህም ቤተሰብ ስላለን አንዳንዴ ስትመጣ እዚህ ነው የምታርፈው። ባህር ዳር ስራ ስለተቀየረ ነው ምክንያቱ የሄደችበት። አሁን የሚኖሩት በቋሚነት አዲስ አበባ ነበር ማለት ነው? አሸዋ ሜዳ አካባቢ። ወደ ባህር ዳር አልተመለሰችም። አጋጣሚ እሱም ሲሞት ባህር ዳር አልነበረችም። አሁን የት እንዳሉ በምን ሁኔታ ላይ እንዳሉ የደረሳችሁ መረጃ አለ? አሁን ያለችው ፖሊስ ጣቢያ ነው፣ እዛ ቡራዩ አካባቢ። አሁን ለሐምሌ 12 ቀጠሮ ሰጥተዋታል የሚል መረጃ ነው ያለኝ። ምንድን ነበር የሚሰሩት ወላጅ እናትሽ? ከኢትዮጵያ ውጭ ነበር የምትኖረው። ለረጅም አመት 18 አመት በላይ ከኢትዮጵያ ውጭ ኖራለች እና አሁን ሲፈታ ነው ላስት ይር የገባችው። እኔ ግል ስራ ነበር የምትሰራው። በቃ ተቀጥራ አልነበረም ገና። ኢትዮጵያ 1 አመቷ ነው ከገባችው። ራሱ የት ሀገር ነበር የሚኖሩት? ቤይሩት ሊባኖስ። እና ልጆቹን ማን ያሳድግ ነበር? ቀሪዎቹ ልጆች? ልጆቹ አሉ ያው ከተለያየ እናት ነው የተወለድነው። ከተለያየ እናት ነው የተወለዳችሁት? 3ቱ ከሌላ እናት ነው የተወለዱት። እኔ ከደስታ ነው የተወለድኩት። አንቺ ነሽ የመጨረሻ? የመጀመሪያ። ስለዚህ ጄኔራል አሳምነው ከሳቸው በኋላ ሌላ ሚስት አግብተው ነው የወለዱት? አዎ አግብተው ነበረ። አሁን መጨረሻ ላይ ያው ከማዘር ጋር አንድ ላይ ነበሩ። እንደገና ተመልሰው ማለት ነው? አዎ አዎ። ያለፈው 1 አመት ነበር ማለት ነው ግንኙነታቸው? አሁን ከተፈታ በኋላ የነበረውን ጊዜ አብረው ነበሩ። ከዛ ውጭ በማን ትመጣለች ኢትዮጵያም ስትመጣ ሁሌ እንጠይቀው ነበረ እየሄድን እስር ቤት ከዛ ነበር። ስለዚህ የሌሎቹ 3 ልጆች እናትስ አሉ? አልታሰሩም? አለቻው አልተሰረች። በተለየ ለጥርጣሬ የሚያበቃ ምክንያት አለ ወደ እናትሽ የሚያመላክት? ምንም አይነት ወደ ጥርጣሬ ምንም አይነት ነገር የለም። እሷ እንዲህ አይነት ነገር ውስጥ ገብቶሻል፣ እሱ ከተፈታ ብላ ፎይ ብላ ነገሯን ገብቶ ለመኖር ነበር የገባችው። አሁን ደግሞ ይሄ ነገር ከተፈጠረ በኋላ እኔ ቤተሰብ እንደሆነ አላውቅም። ለምን እንደወሰዷትም ለምን ሐምሌ 12 ድረስም መቅጠር እንዳስፈለገ አናውቅም። ምንም ንብረትም ምንም አሉ ከዚህ ጋር ምንም ያገናኘው ነገር የለም። ረጅም አመት ሙሉ ሰው ሀገር ነበረች ገብቶሻል። ረጅም አመት ሰው ሀገር ሰርታ ያፈራችሁ ነው ሄደው የወሰዱበት ቤት አሁን የራሷ ቤት ነበረ። ስለዚህ አረብ ሀገር ቆይተው ነው ሰርተው የመጡት ነው የምትይኝ? አዎ። ለጥያቄ መፈለጋቸው እንግዲህ ወላጅ አባትሽ ጄኔራል አሳምነው ጽጌ በከፍተኛ ወንጀል ተጠርጥረው እንደነበረ፣ መፈንቅለ መንግስት ሙከራ፣ ከዛም አልፎ በሰዎች ግድያ በከፍተኛ ወንጀል ተጠርጥረው እያለ ነው ህይወታቸው ያለፈው እና አሁን ደግሞ እናትሽ በጥርጣሬ መወሰዳቸው እንግዲህ ፖሊስ ሁኔታውን ሊያጣራ ከሆነ ምንድን ነው ያንቺ ቅሬታ? በጥርጣሬ ተወስደው ቢጣራ ምንም አትሊስት በዋስ መብቷ ተጠብቆላት ገብቶሻል። የትም አትሄድም፣ እዛው ነው ያለችው። ውጭ ሆና መከታተል ትችላለች። ሁለተኛ ደግሞ የትዳር ነገር ገብቶሻል፣ የቤተሰባዊ ጉዳይ ሌላ ነገር ነው። ገና ሀዘኑ ራሱ አልወጣልንም። በስነ ስርዓት በደንብ ሳይወጣልን ሌላ ነገር አሁን ተቀቀን ውስጥ ነው ያለ ነው። ሌላ ደግሞ ምንድን ነው የምንጠብቀው? ምንድን ነው የሚመጣው? አሁንስ ደግሞ ሌላ ተረኛ ማን ነው እያለን ነው እየጠበቅን ያለ ነው። ከአባትሽ ጋር ትገናኙ ነበር? ከአንቺ ጋር ቅርበታችሁ ምን ይመስል ነበር? አዎ ለመጨረሻ ጊዜ አርብ ነበር ያገኘሁት በስልክ። ሰላም ነበረ፣ በሰላም ተረጋግቶ ነበር ያናገረኝ። እንደዋወላለን ሁሌ። ያው ከተፈታ አሁን አላየሁትም ነበር። ሄድ ግን እስር ቤት ጠይቂያቸው ነበር። እስር ቤት? አዎ። ምን ተሰማሽ በግልሽ? ምን አስተያየት አለሽ ስለ ሁኔታው? በጣም ደንግጫለሁ። በዛ ላይ ደግሞ በጣም የተሰማኝ ነገር ማለት ምንም አይነት መረጃ አለማግኘታችን በሱ በኩል ትንሽ
በጣም በቃ ገርሞኛል። ምንም ልናገኝ የቻለው ነገር የለም። እንዴት ይሙት፣ ምን ይሁን፣ ምን ይፈጠር፣ ከመንግስት አካሎችም ሆነ ከምንም ይሁን ያገኘነው ምንም መረጃ የለም። በሱ በኩል የነበሩ አጃቢዎችም ሹፌሮችም ደውለን ስልክ ለማናገር ሞክረን ነበር፣ ስልካቸው የሚሰራ ማንንም ሰው ማግኘት አልቻልንም። በጣም የተደፋፈነ ነገር ነው። አንድ መረጃ ብናገኝ እንዴት እንኳን እንደሆነ እንደነበረ አትሊስት ደስ ይለን ነበረ። ስለ እናቴ ያው ምንም የምታውቀው ነገር ስለሌለ ማለት ይሄ ደግሞ ያው የምትወለጁ ኦር መርጠን አይደለም የባለስልጣን ሚስት የምትሆኝው፣ ይሄ የፋሚሊ ህይወት ነው ማለት በእንደዚህ በስራ ጉዳይ በእንደዚህ መጣ የተባለ ቤተሰብ የሚንገላ ነገር ከዛሬ 9 ዓመት በፊትም 10 ዓመት በፊትም ብዙ ነገር አሳልፈን አሁን ደግሞ ተመልሶ ያ ነገር ይመጣል። በዚህ ስርዓት ደግሞ ሲመጣ ትንሽ ይከብዳል። ወይዘሮ ደስታ በቁጥጥር ስር መዋላቸውን የቡራዮ ከተማ የጸጥታና አስተዳደር ኃላፊ አቶ ሰለሞን ታደሰ ለአሜሪካ ድምጽ አረጋግጠዋል። ያደርገን ስለነበረ ያንን ክትትል እስከሚያጠናቅቅ አንዳንድ ነገሮች ማጣራት የሚገባቸው ነገሮች ስላሉ ከትጥቅ ጋር የተያያዘ ቤታችን ውስጥ የተገኘ ስለሆነ በፈብበት ድርበን ነገሮችን ደግሞ ከገና ወደፊት ኢንቨስቲጌሽን የሚደረግና ማጣራት የሚገባቸው ነገሮች ስላሉ በዚህ አጋጣሚ እሳቸውንም ተከታትለን ቤት ውስጥ ያለውን መሳሪያ ሌሎች ጥቆማዎችም ስላሉ በአካባቢ ህብረተሰብ ጥቆማ እየመጣ ስለሆነ በፍርድ ቤት ትዕዛዝ መሰረት ቤታቸው ተፈትሾ የሚገኘውን ለህግ ለማቅረብ እና እውነታውን ህዝቡ እንዲያውቅና ምርመራ የሚያስፈልጋቸው ነገሮች ስላሉ ከዚህ ጋር ተያይዘው ሌሎችም የተያዙ እዛ አካባቢ የተደበቁ ሰዎችም የተያዙ ስለሆነ ተያያዥነት ስላላቸው ፖሊስ ይህን ለማጣራት ነው የያዛቸው። አቶ ሰለሞን የጀኛት ስላለ ነው ይላሉ። አንደኛ ቤተሰብ ሆኖ ብቻ ሳይሆን እዛ ቤት ውስጥ የሚኖር የዛ ቤት የተገኘ በአካባቢ ሰው ጥቆማ የተገኘ ንብረቶች አሉ። ትጥቅ አለ፣ ክላሽ፣ ሌሎች ኖርማሊ ማህበረሰቡ ላይ ጉዳት ሊያደርስ የሚችል አንዳንድ ነገር ያገኘናቸው ስለሆነ በጥቆማ እዚያ ቤት ውስጥ ስለተገኘ ከእሳቸውም እጅ የምንፈልጋቸው ነገሮች አሉ። በተጨባጭ ገና መግለጽ የማልፈልግ በኢንቨስቲጌሽን ገና የሚከድበት ነገር ስላለ ይሄ ነገር እስኪጣራ ያው መጠየቁ አይቀርም። ምክንያቱም የጠፋው የሰው ህይወት ነው። ከፍተኛ ችግር ነው የተፈጠረው በዚህ ሀገር ላይ ያው ከግለሰብ ጋር ወይም የሰብአዊ አስተሳሰብ ትስስር ስላላቸው ሳይሆን እዚ አካባቢ ፖሊስ ይጠቅምኛል የምላቸውን ማንኛውም ማስረጃ ለማግኘት ከህግ ጋር ተያይዞ መደረግ የሚገባቸውን ነገር ማድረግ ስላለበት እንጂ ከቤተሰብ ትስስር ሳይሆን እውነታው ምንድን ነው። እዚ አካባቢ የተገኙ ሰዎች አሉ። ገና ለዚፋ የምናለክ እዛ ቤቶች የተገኙ እሳቸው የሚያውቁት በተጨባጭ እሳቸው የሚያምኑት ነገር አለ። ሌሎች ነገሮች አሉ። ከትጥቅም ውጭ ሌሎች በዶኩመንት መልክ ያገኘ ናቸው ነገሮች ስላሉ ይሄን ደግሞ የግድ ቤተሰብ ማወቅ አለበት። የቅርብ ይሄንን ውስጥ የሚያውቅ ሰው ስላለ ያለ አለ የተባለው ሰው ደግሞ በጥቆማ ሲገኝ ወይም ኢንፎርሜሽን ሲመጣ አንድ ቤተሰብ የሆነ ሰው የቅርብ ቤተሰብ የሆነ ሰው ነው መጠየቅ አለ መያዝ ያለበት እና ሊጣራ የሚገባ። ይሄ ማለት ጥፋተኛ ሆኗል ማለት አይደለም። ለማስረጃነት የምንጠቀምባቸው አንዳንድ ነገሮች የራሳቸውን ለመሆኑ የምናረጋግጥበት ሲተሙ ይችላሉ። ይሄ ነው ዋናው። አቶ ሰለሞን ጉዳዩ የህግ አግባብ በሚፈቅድ